እጆቻችሁ የወጣ የተኛ ምርኮ ይመለሳል። አሜን። ደሞ ታሪካችሁ ይታደሳል። አሜን። ደሞ ቤታችሁ ሙሉ ይሆናል። አሜን። ሞትና ሐዘን አይሆንም። አሜን። እሺ፣ ሞትና ሐዘን አይሆንም። በዚህ አይደል? ሞትና ሐዘን አይሆንም። እሺ፣ ከዚህ በኋላ በዚህ የኔ ህይወት በዚህ እሺ፣ ጻማን ሲያጅና አንድ ቆም እስቲ አንዴ ማላጅ እዳቆ እኔ ምንሽ ምን ደስ ብሎሽ ነው? እሺ ወደ ሶና አስከዛሽ አንዴ ቆም እስቲ። ስምሽ ተቀይሮ በክብር ትቆሚያለሽ። እድሜሽ ምን ያህል? አሜን። ኃይልሽ ምን ያህል? አሜን። እስቲ ወጣ ይበላሽ ነው? ህይወቴ አይበላሽ። መንገዴ አይበላሽ። መንገዴ አይበላሽ። አንቺ ማለት ውርደት የጠገብሽ ስድብ የጠገብሽ እውነት ነው። ኑሮ ያስጠላሽ እውነት ነው። እረፍት ያጣሽ እውነት ነው። ሳትፈልጊ መንገድ ላይ የወደቅሽ እውነት ነው። አባትሽ ማታቅ እውነት፣ እናትሽ ማታቅ እውነት ነው። ወንድም እህት የሌለሽ እውነት ነው። መንገድ ላይ ያደግሽ እውነት ነው። ወንጌታ ኢየሱስ ጌታ ነው። እስቲ ሁለት እጅ ከፈረሳለ ሁለት እጆቻቸው እንዲህ ይሆናል። የሰራዊት ጌታ እግዚአብሔር በዚህ ወር ይጎበኛችኋል። አሜን። እግዚአብሔር ይጎበኛችኋል። አሜን። እግዚአብሔር ይጎበኛችኋል። አሜን። ከተወለድሽበት ቀን ጀምሮ እስከ ዛሬ ድረስ አንድ ጊዜ ደስተኛ ሳትሆኚ ነው? እውነት ነው። ምንም ሁሉ ጨለማ ክሳራ በዛብሽ ነው? እውነት ነው። በሰው በረንዳ ታዲያ ይሁንሽ። ህይወትሽ የተበላሸው መቼ መሰለሽ? ህይወትሽ የተበላሸው እውነት ነው። የጌታ ሰው ከአንድ ሴት ጋር ቁጭ ብለሽ የሆነ ቡና የሆነ ሰው መጥቶ ተስፋዬ የሚባል ሰው ሲያናግርሽ በኢየሱስ ስም አሜን አሜን። ወይ ላይኖር ወይ ላይጠፋ ራሱ መጥቶ ከድርጅ በኋላ ህይወት አገኘው ስኪ አሜን። ራሱ ደግሞ ጠፍቶ አሜን። እስከ ዛሬ ሜዳ ላይ ይተውሽ። አዎ። አንድ ልጅ ወለድሽ ማሳደግ ያልቻለ አልቻልኩ። ለእሷ ብለሽ ማጥናው ሳትፈልግም ማጥናው ሴተኛ አዳሪ ሆነ። ብዙ ስጋ ያሳለፍሽ አንድ ሰው ለጌታ ክብር ያመጣ። ሃሌሉያ። እስያ ሁለት እጆቻችሁ ከፋሉሳለ። ዛሬ እንዲህ ብዬ መናገር ፈልጋለሁ። ከማይመቻችሁ ቦታ ወደ ምቹ ቦታ ያሻግራችኋል። ከማይመጥናችሁ ቦታ ወደ መልካም ቦታ ያሻግራችኋል። እድሜያቸው ሁሉ ዛሬ የክብር ይሆናል። እሺ፣ እጅን አወዛወዝና ኪሳራ አይደገመም። ኪሳራ አይደግሶ አይደገመም። እርሶ አይለማ አይደገመም። ጨለማ አይደገመም። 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 ሃሌሉያ። በጣም የገረመኝ እንደነሽ ዛሬ ጊዜሽ ደርሷል። አሜን። ዘመንሽ ደርሷል። አሜን። ሰዓትሽ ደርሷል። አሜን። እኔ አምላኬ አምላኬ እንዴት ልናገር? አይ አንቺ ቀንም ጨለማ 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 ይሁን ጨለማ ነው። ይሄ ተስፋዬ መረሶዬ ሲፈልግ ቆይቶ ቆይቶ ስልክ ይደውልሽና ገና ከአፉ የሚወጣው ወርድ ስድብ ነው እንጂ እንዴት ነሽ አይልም። ጥሩ ስም የለም፣ ጥሩ ጉዳይ የለም። የጌታ ሰው ልናገር፣ እግዚአብሔር እንዲህ ነው ያለኝ። ግን ከዛሬ ጀምሮ እኔ ከአንቺ ጋር እሆናለሁ። አሜን። ራማ ራማ ራማ። ሃሌሉያ ሃሌሉያ። ክብር ክብር ክብር። አይ ጨለማ ይረሳ፣ አይ ጨለማ ይረሳ፣ አይ ጨለማ ይረሳ፣ አይ ጨለማ ይረሳ፣ ማመር ላይ ያነሳል። አይ ጨለማ ይረሳ፣ ሰው ማድረግ ይችላል። አይ ጨለማ ይረሳ፣ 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 ማመር ላይ ያነሳል። አይ ጨለማ ይረሳ፣ ማመር ላይ ያነሳል። አይ ጨለማ ይረሳ። አጉልበት አጣ ብሎ በፍራቻ ለሚያለቅስ ሰው የሌለው የሚረዳ እንባው በግሞ የሆነ ሰው ተስፋው ብሉ ጨለሞበት የሞትን ቀን ለጠበቀ አንቺ ያለሽ ዱግም ለዛም በማይመች ቦታ ላይ እውነት ነው ሲመጣ በድንገት ከሆነስ ልጅ ጋር አንቺ ያለሽ ነው የመጣው። እውነት ነው። ህይወትሽ ሙሉ ተበላሽቷል። እውነት ነው። አንቺ በህይወት እጅግ በጣም ያስጠላቁ እንደምንድን ነው ከእሱ ጋር ያሳለፍሽ ጊዜ ሳይሆን እውነት ነው ከእሱ በኋላ እሰይ። አንድ ሰው ለጌታ ክብር አይመጣም?
ከዚህ በኋላ ተመተሻል። አሜን። ኑሪ ብሎሻቸው። አሜን። የተመለከተ ተስፈለላቸው ለክብር ሆኖ ሳሪ ለምለም ያቀብ ጋይ። ሃሌሉያ። በጣም ያውልሽ የቶ ዘመን የክሳራ ዘመን ናይስ ናይ መበቀት ፈልጋለሽ? ያውልሽ እሺ እኔ በስቲ ዛሬ ይቀባለሁ በተለይ እና ሁለት ወንድምና ሁለት እህት ይኖሩ። አሜን። ህይወትሽ ተቀየራል። አሜን። ስራሽ ተቀየረ። አሜን። የተከበርሽ ስራ የለኝ። የተወደድሽ። አሜን። አንቺ የሥራ በር ይከፈት። ወይ ዝም ብለው ተገለ። አሜን። እሺ። ሳክሪ ነው። አላችሁ ታ ዛሬ ላይ ሳይሽ ያው ቆመሻ ወደፊት ወደፊት ጥቅም ስምንት ጥቅም ስምንት ያልታሰበ ጉዳይ በዚህ ዙሪያ ሁሉ ተነስተ ተይተሽ ሽባ ሲትነሽ ጌታ ያይ ለዚህ ጉዳይ ምንጭ ሳይው ዘመድ ሞቶሽ ወደ ሆሳና ከተማ ሲትጂ አያውሽ ከሆሳና ከተማ ከቀብር መርስ ስትመለሽ ወልሶ ላይ የማኪና አደጋ ሲመጣ አያው በማኪና አደጋ ሁለት ልጆችሽ በማኪና አደጋ ሲሞቱ አያው እግሪሽ ምላጫ ተኩረሽ አዘኔ ረሳውብ ጀወተች ያናፈርኩብ ለክሶዬ የምረሳበ ጀወተች
በዚህ በጥቅምት ወር ላይ ድጋሜ ቦታ ሁሉ ቆስሎ ሽባ አድርጎ ሊያስቀምጥሽ የመጀመሪያ አሁን ዛሬ ሙሉ ፎስት ይሆንልሽ። አሜን። ሁለተኛ ነገር በድንገት እነዚያ ልጆች ካንቺ እጅ ከወጡ እስከ ዛሬ ቀን ድረስ ሰላም አተሻል፣ እረፍት አተሻል፣ እንቅልፍ አተሻል፣ ደስታ አተሻል። ምንም እረፍት የለሽም። አንቺ ከሞት ተርፈሻል። የተቆለጠው የአሁኑ ህፃን ልጅ በሰዓቱ የአራት ወር ህፃን ልጅ ነበረ በሆድሽ ያሽ እሱ ተረፈ። አንቺ ብቻ ተጎድተሻል። አሁን እግዚአብሔር ይልኛል። ደማቹ ብለ እንዲህ ነው የምትይው። እግዚአብሔር ወይ አደጋ፣ አንተ የምታውቀው አደጋ ነው። ልጆቼ ወደ ሲኦል ገቡ በአንተ እጅ ነው ያሉት ያለሽ አይደለም። ሁሌ ነው የምልህ። ትልቁ መዝገብ ሳየው አቤኔዘርን አየው። Baba ni sanaya I can't again you the
ጌታስ ኢየሱሴ ክፉን ነገ የምትዩ የህይወት ሽታ እስከሚያስጠላሽ ተስፋ ቆርጥሽ እንዳልሽ ነገ የማይሆን ልንገርሽ፣ ልጆችሽ በጣም መልካቸው ያምራል። ወደ ኬጂ ኬጂ ቱ ነው መጀመሪያ ያብስራ ትንሹ ልጅ ነው። ሰላም በይስቴ። አንድ ጤናሽን ብዙ አድርጋለሁ። የካሳ ልጆች ገና 5 ወልጅ ያለሽ፣ አሜን። አደጋ ሞት አዘን አያገኝሽ፣ አሜን። እኔ አንቺን አሳርፍሻለሁ፣ አሜን። ከእንግዲህ በራእይ በህልም የመጣ የሚያስቸግር የሞት መንፈስ አንቺን አያገኝሽ፣ አሜን። ልጆች በእጄ ነው ያሉት። አይዞሽ ልጄ፣ እኔ ካንቺ ጋር ከዚህ በኋላ ልብሽ አይወርቅም፣ አላሳዝንሽም። እድሜሽ ይባረካለው፣ አሜን ብሎሻል ጌታ። በልጅ ምክንያት እያለቀሰ ያለ ሰው አለ? እነሷ በሞት የተጎዳ ሰው ካለ ቁሙ ሲልጻልላችሁ አለ። በልጅ ሞት ምክንያት እያዘናችሁ ያላችሁ ሰዎች ካላችሁ ቁሙ አለ። መጸለይ ፈልጋለሁ። ልጸልይላችሁ። ላንቺ ቢሆንም የክብር ጊዜ እየመጣ ነው። እረፍት፣ ክብር፣ ሰላም፣ ደስታ የለሽም አይደለም? ክሳራ በዛብሽ አይደለም? እውነት ነው። አንቺ ብዙ ነው የተፈጠረሽው፣ ብዙ ነው የሆነሽው፣ ብዙ የተዋረሽ፣ ብዙ የተናቅሽ፣ ብዙ ያገባሽ፣ ብዙ ግማሹ የሞተ ግማሹ የፈታ፣ በብዙ ጭንቅ ያሳለፍሽ። እውነት ነው። አንዳንዴ ከሰው ጋር ለመኖር ራስሽን ጎጃ ቤት ያለሽ፣ አንዳንዴ ጎንደር ቤት ያለሽ፣ አንዳንዴ ወላይታት ያለሽ፣ ያልቀየሽው ስም የለን። እውነት ነው። ያልቀየሽው ጉዳይ የለን። እውነት ነው። አንዳንዴ በጤ ትሆኛለሽ፣ አንዳንዴ ካቶሊክ ትሆኛለሽ፣ አንዳንዴ ኦርቶዶክስ ትሆኛለሽ። እውነት ነው። ሰው እንዲያይ ብለሽ ክር ታስቀምጫለሽ፣ ክር ትፈጫለሽ። ቀን ሌላ፣ ማታ ሌላ፣ ሰኞ ሌላ፣ ማክሰኞ ሌላ። ሆኖ ግን በዚህ በሁሉም አልተሳካልሽም። ብዙ ተፈጥረሽ ብዙ አልተሳካልሽም። አልተሳካልኝም። እውነት ነው። አባትሽ እናትሽ በህይወት ሲኖሩ እነሱን ለማኖር ብለሽ ሻይ ቤት ጀመረች፣ ምግብ ቤት ጀመረች። የማይሆን ስራ ብዙ ለአይኖ የማይመስ ስራዎች ብዙ ስራ ሰርተሻል። ሆኖ ግን አባትሽ ሞቷል፣ እናትሽ ሞታለች። እውነት ነው። አንቺስ ከተሻለ ጌታን ትወጃለሽ። አሜን። ነቢን ትወጃለሽ። አሜን። ነገሮች ከባድ ሆነብሽ። እውነት ነው። ይሄ ኖሮ የማይኖረው ባልሽ ሳትፈልጊ
ጠንቋይ ቤት ወሰደሽ? እውነት ነው ነው አይደለም? እውነት ነው። እዛ ስትሄጂ ትልቁ አላማችን ምንድነው? በውርስ ያገኝሽ ቦታ ነበረሽ? እውነት ነው። የውርስ ቦታ ትክክል ነው። ወይ አይሸጥም ወይ አይለወጥም። እውነት ነው። እንዴስን ማንም ባልሽ ታይኔ ያቃለ ብሎ ይዞሽ ጠንቋይ ቤት ወሰደሽ? እውነት ነው። እዛ ቤት ከሄዳችሁ በኋላ የሆነ የምረጭ ነገር አለ ገንዘብ ከሰጣችሁን አላችሁ? አልሰጠናል። ከዛ ገንዘብ ሰጣችሁ? እውነት ያን ሰጠ እሱ? አዎ። ቦታ ወዲህ ተሰጠ? ያ ቦታ ተሰጠ? አዎ። ቦታው ከእጅሽ ወጣ እንጂ ከሳምንት በኋላ ጠላት በዛብሽ። እውነት ነው። መኖር አልቻለሽም። አልኖርኩበትም። ወደ ሱዳን ገባው። ከሱዳን አንድ ሰው ማለት ነው ወደ ቤት ስመጣ አየው። ወንድሜ ነው አበጄ ጎሹ። ወንድምሽ ነው? አዎ። አበጄ ወንድምሽ ሲመጣ ባዶ አልመጣም። ወንድም ይባል እንጂ ከመጣ በኋላ ካልገደልኩሽ ብሏል። እውነት ነው። ካላጠፋሽ ብሏል። እውነት ነው። በሱዳን ከተማ ያለ በሱለ ተሰርቶ ያለው መንፈስ ነፍሰ ገዳይ መንፈስ ተሰርቶበት ያ መንፈስ ይዞ ወደ አንቺ መጥቷል። እውነት ነው። ከቤት አወጣሽ? ወጣው። አሁን ቤቱ ቀርቷል። አዎ። ትዳሩ ቀርቷል? ቀርቷል። ኑሮ ቀርቷል? የለም። ከዚህ በፊት በእንጦጦ ጸበል ቦታ ላይ ልጅሽን ይዘሽ ቁጭ ብለሽ አየው። እውነት ነው። በጣም ብዙ ቆይተሻል። ብዙ ታገርሽ፣ ብዙ ቆየሽ። ብዙ ጸበል ሄደሻል። ልጅሽ አልተረፈን። ብዙ ታገርሽ፣ አልተረፈን። ከአቅም በላይ ሲሆን ጥቁር አንበሳ ገባው፣ ተመረመረ። የደም ካንሰር አለ ተባልሽ። ብዙ ቆየሽ፣ ዛጋ ወደ ስድስት ወር ቆየሽ። አስታመምሽ፣ ልጅሽ ሲሞታ አየው። ናኦል ነው ናኦል። እውነት ነው። ሲሞታ አየው። ከሞተ በኋላ የቀብር ቦታ አጣሽ። ሬሳው ይዘሽ ወደ አባት ሳር ስትሄጂ አየው። እውነት ነው። ባልሽ የነበረው ዘሪሁን የለም፣ ቦጋለ የለም፣ አስማራ የለም፣ አባሽ ጠፍቷል። ይሄ የሞታ ልጅ ይዘሻል። ከዛ ቀን ጀምሮ ሰላም አተሻል። አሁን ትዳሩ ቀረ፣ ከተማው ቀረ፣ ቤቱን ቀረ። ግራ ገብቶች ወደ ኮተቤ ገባው። ኮተቤ ገባው። ኮተቤያች ምን አለሽ? ተከራይቼ ነው ያለው። አሁን በትንሽ ቤት ነው ያለሽው። ከዛ በፊት አንድ ሞለከዜ አገኘሽ። 60,000 ይዘሽ እሱ ጋር መጣሽ። እሺ አሰብሽው አንድ ነገር ነው። ሞለከሴ ማለት መቼም ወንድ አያውቅም፣ ሴት አያውቅም። ሞለከሴ ከሆነ አይነካም አልሽ፣ ወደ እሱ ጠጋ አልሽ። ሞለከሴ የሚባለው እሱ ስሙ ትክክል ነው፣ እውነት ነው። ይሄ ሰውዬ ሞለከሴ ይባል እንጂ አሁንም ቤተክርስቲያኑ ያስተዳድራል። ግን ከአንቺ ጋር የሆነ ቤት ይዞሽ እዛ ኑሮ ጀመራችሁ። 60,000 ብር እንዳለቀ ማለት ነው። ከቤት ውጭ ብሎሻል። አባረረሽ። አሁን ኑሮም የለም፣ ያ ሞለከሰም የለም፣ ያ ኑሮም የለም። ባሎች ሁሉ ሞቷል፣ ብቻሽ ቀርተሻል። አሁን ትንሽ ቤት ውስጥ ገባሽ፣ አልጋም የለሽም። አንድ አከራይ መጣ፣ የሆነ አልጋ ሰጣ። በዚህ ኑሪ ስትይ ነው የምሰማው። 715,000 የሆነ ቤት ገዛሽ፣ እሱም አመለጠሽ። እግዚአብሔር ሆይ ሞቴ መቼ ነው እያልሽ ነው የማየው። እግዚአብሔር ነው ያለኝ፣ ልጅሽ ሞቴ እንጂ አንቺ አትሞችም። እኔ አባትሽ ከአንቺ ጋር እሆናለሁ። የካሳ ትዳር እሰጥሻለሁ። ሶስት ልጅ ትወልጃለሽ። እኔ መቼ እኔ ይቀይራለሁ። በአንገትሽ ያለው ይበጠሳል። ጌታ ታገለግያለሽ። አሜን። ጭብጨባ ለጌታ። እስኪ ከዚህ በኋላ በዚህ የሐዘን ጊዜ አይሆንብኝም። የክሳራ ጊዜ እኔ አሁን ሳይሽ እስከ ዛሬ በህይወት ዘመንሽ ያሳለፍሽ ጊዜ ሁሉ ሞት፣ ሐዘን፣ ክሳራ የበዛበት ለቅሶ የበዛበት ለትንቢት የማይመች ነው ያንቺ ህይወት። ለትንቢት እንኳን አይመቸኝም። ለምንድን ነው የማይመቸኝ? ባሎችን አተሻል፣ ኑሮ ሁሉ አተሻል፣ ገንዘብ ሁሉ አተሻል፣ ደስታ ሁሉ አተሻል። በአባትሽ በእናትሽ እኔ የምል አንድ ወንድም የለሽም። ጥሩ ሰው ማንም የለሽም። ደረጃ ናየው የአባቴ ልጅ ነው። እነዚህ ሁሉ ይኑሩ እንጂ ሰባት ሰዎች አየው። ትክክል ነው። አንቺ እንኳን ሰባት ወይ እውነት ነው። ሰባቶቹ ጠላት ወንጅ ወዳጅ የለሽም። አንቺ አሁን ቀንም ጨለማ ማታም ጨለማ ሆኖብሻል። እውነት ነው። ከመቼ አዲስ አበባ ከተማ ለምን እንደገባሽም አታገኝ። ሁሉ ባዶ ሆነሽ አይደለም? አልዋሽም፣ በፊትሽ አቆመኝ ጌታ ነው የምልሽ። እኔ ከአንቺ ጋር እሆናለሁ። በቅርብ ጊዜ ውስጥ እዚህ ቦታ ቆመሽ አንደኛ እነዚያ ሁሉ ባሎች ሲሄዱ ባዶ አልሄዱም። በቻ ጥሎብሽ ሄዷል። አሜን። ይሄ ቀን ያሽ በስቶ ተነስተዋል። አሜን። ሰላምሽ ተመለሷል። አሜን። የካሳ ትዳር አሜን። የካሳ ህይወት አሜን። እንደገና መነሳት አሜን። እንደገና መቆም አሜን። እንደገና አቅም ታገኛለሽ። እኔ ካንቺ ጋር ሆናለሁ። አሜን። አላሳፍርሽም። አሜን። እኔ ካንቺ ጋር ሆናለሁ። አሜን። በተለይ ከዚህ በፊት አንቺ በሰመን እያለሽ ማን ነው የመጣ ሰው ሁሉ ቅ
ቅድሚያ አንገስ ሻዩና አንገስ ሻዩ በኋላ ክርክር ላይ አያናግሩሽ። ትክክል ነው። ሰው ሁሉ አንቺ እንዲያናግርሽ ክር አስቀመጥሽ። አሁን ከፈርሰን ይኸውላችሁ። እስቲ አሜን። ወደ ቸርች ከመጣች ክሩን ታወርዳለች፣ ከቸርች ከመጣች ክሩን ታደርጋለች። ለሶሻል ላይፍ ብላ ከዚህ በኋላ እኔ ጴንጤ መሆንን በጌታ መሆንን አገር ሁሉ ይስማ፣ ዓለም ሁሉ ይስማ፣ ሰው ሁሉ ይስማ። አይደለም እንዴ? አዎ። እስቲ አሜን። አሜን። እሷ አሁን ቸርች የመጣች ትበጥሳለች፣ ከቸርች ከመጣች ታደርጋለች። ይኸውልሽ ከዚህ በኋላ አንቺ ቀኔም ማታም ሰኞም ማክሰኞም ኦሮብም ሐሙስም መስከረም ጥቅምትም አዲስ አበባ ሆንሽ፣ ሰሜን ሄድሽ፣ ደቡብ ሄድሽ፣ አለቀ። አንቺ ጴንጤ ነሽ። ቻው፣ ቁጭ በይ። አሜን።